መጀመሪያ እዚህ ጡትን አትታለብም ወላ አንሳ በለስ ወላ አንሳ አንቀ አያለቅ አንቀ እቺ ነገር ግን ምንድን ነው ቦስ ሚኒንጓ ስማ ይህ ጊዜ እኮ የኑድልስ ሬሲፒ ምናምን እኮ ነው ሻሁን እኔችን እያሳየ አልፈሳንበት ዳገት የለም ማለት ቻህያ አላሉ ሰላም እንዴት ናችሁ? ሳጀምሪ እናቀበጣጥሪ እሺ ይሄ ስንት ቪዲዮ ነው ያለን ምናምን ምናምን 40 አልከኝ አይደል እንዴ ተመልሰናል ያው የተከታተለ ያ ከቪዲዮ አይተን ነው አባቴ የተከታተለ ሰላም እንዴት ናችሁ? በድጋሚ መተናል በሌላ ሪአክሽን ቪዲዮ። የዛሬ ሪአክሽን ቪዲዮአችን የቲክቶክ ቪዲዮዎች ላይ ነው የሚሆነው። ከተመቻቹ ላይክ ኮሜንት ሰብስክራይብ እና ሼር ማድረግ እንዳትረሱ። ካልተመቻቹ ቱቃቱ ጋር አይ እንዳልተመቻቹም ለማወቅ ቱቃቱ ጋር ማድረግ ያስፈልጋል። ለማንኛውም እስኪ ቪዲዮዎቹን እንያቸውና ማብረን ፈታን ላል በኢየሱስ ሙዚቃውን ስማ ወይኔ ወይኔ ሲቦስ አርጎ ማማ ሲገጨው ሙዚቃውን ስማ የቡሳናት ይብራሱ ወል ለሰላም ተባይ በቃ የዛን ተደባደባ አልኩ የሚመስል አውቀ ይመታሪ ይመስል ማን ተደባደባ ለላኒ ከሞን ተርፋን ተደባደባ ኡፋ ኮሞስ ነው ገበይ ዙይ አንተ አሙፋሩ አሶይ ደም ኮስትል ለበረም ሱፋ እንዴ ይፈጫልሰና ተባረክል ኡፋ እንተ ገና በመጀመሪያ ቪዲዮ ልሞታ እንዴ እንዴ አራው እንዴ ፎጣሩ እንደንተ አስተልበሳት አላሳሰነም ሶዩ ማረም እንደው ታቃለ ከነ ሳይክሉ እንደ በቃ ያው እዚህ ጋር ስንደረደር ነው ይሄ ያለ ነው ፌዳሉ ትቶ በግሩ መሄድ ጀመረ ብቻውን እኮ ከነ ሳይክሉ ማለት ፎጣ እንኳን እኮ እንደዚህ አይተህ ሊወረ ልብስ ያነሳ እኮ ነው ይስሪው ምን ያርገው አረ ፓወር ፒቲ ገልጸላል ፒቱ ላይ ነው አንተ አረ ቆይ ቆይ አባቴ ሌላ ማያስቆ ትንሽ ፈልጊ ፕሮብሌም ነው እግዚአብሔር ታባ ስቱዲዮ ውስጥ ላይቭ ላይ እዚ አምና መረዱ ነው ሲጀምር ምን ሆነ ኳስ ቆመ ኳስ ተጫዋቾች ናቸው እኔ ምን አቃሉ ለምን ነው የሚያጠ አረ ፈጥረሻለ እስኪ ግን ተርፋለሽ ግን ብለራችን ነው ማርያምን ተርፋለሽ ኳስ ረክቶ በጆሮ ቢወርቅ ገና አሰበው አይሰማ አይለማ ደሞ ለበሹ ሰጠልኝ ብራን ተባል ካብላ አረ ደሞ ነው ተባለ አረ በቃ ለሶስት ሳይሆን እኮ መሬቱ ሲጀምር ተወክቦለት እኮ ነው ይሄ ሰውዬ ግን ሰላም ነው ግን ባና መጣኝ ወይኔ በሰራንበት እያልኩ ነበር እግዚአብሔር አምለሰት በጣም ገርማይን ገርማይ ነው ሳያት የነበረው ሳቃፍኗት ግን እሱ ነው ብሩ በእግዚአብሔር ነው ትያለች ግን አዎ ባባዬ ነው እና ናቴ ዲ ሰማን ነው አቦጊዳ ከሚለው አልጋ ለማለም ለማ ለምሽ ለማሽ ለማሽና ሞናሊዛ የመጨረሻው አልበም ከመውጣቱ በፊት ደግሞ ሰላም ኮርኮማ አፍሪካ ምን አሩማ መሰግረው እየዞረ ማለት እየጠባ
ምን ዘፍኖ? አንደኛ ዙም ራሱ በእንደዚህ አይነት አቀራረብ ቤት ላይ ነው ሰለኝ። ከሱ እኔ ቻላ ዘይ ታሩስ ዘይ ታሩስ አልም
ከነሱ አይጠበቅ እኔ አናዶኛል አብርሃም ራሱ ማት ልጁ ሞራሉን የመጨረሻ የሚደብር ነገር ነው ተናገረው ምናል የሆነ ዛጋቁ ሞራል ጠባ አሁን ቀይ ካርድ ሲሰጡ እዚኛው ሶስተኛ ዙር ላይ በጣም በአክብሮት እና ከጨብጨባ ጋር ምናን ብለው ማን እዚህ አንደኛ ዙር ላይ ልጁን በቀል ለላን ሞራሉን ይነው ብራዘር እንደዚህ ምን እንደዘፈነ ብንሰማው ነው እንደዚህ ሆኖ አልቻሉ የሚያወጡትን ዘፈን እሱ ማ እንዴ የተና ነብያንስ እንደዚህ አይ ገለሾ ሙክ ያስፈልጋል አሁን የ2040 ለኔ በቃ ወጥሩን እኮ ነው እድሜ ሰጥተን ጠብቄ ባይው ራሱ ሰው ሆነ ዘፈን ዘፈን ይደረሰበት አይደርስም ለኛ ጠሩ ነው አገላለጹ ለኛ ጥሩ ነው አለ ሃይ እንዴ ጆክ ነው ይለፍ ፋ ካንዲ ያውኒ ምን አይነት ጨዋታ ነው አይ ማይ በለ ጨዋታ ነው ከቀድሙ የኛው ቀን ተበናዘ ኢዳ ዳ ቤስት ዩ ካን ስላፕ ደሞ ቀኝ ቀኝ ሳይራቸውን ብቻ ያ ነው ተከስተ ያረጋል እዚህ ነው ለዛኛው ላይ ነው ተቆጣ መጨረሻ ላይ አስቦ ላዙሩንም ትርቁ አንተ ያስከረክርልህ ዲ ከቅልፉ እንደተነሳ ነው የመጣው ቦክሰር ያረጋል ዲ ምን ነው ዲ ነው ነው ማን ሰው አብዷል እንዴ ሹፋ ተስተያየ ግን ከልጅ ማይክና ከቴሌው ግን አልፍ ሌሎች ተከታይ ናቸው። ሌሎች እንድደግመዋል ተከታይ ናቸው። ሁለቱ ልጅ ማይክና ቴሌው በህይወቴ አብሮ እንዲሰሩ ፈልጋለሁ። ሳያረኙ ሰው ደስ ይለኛል። ሁለቱ ከሁለቱ ግን ሶስተኛ ሰው ፓንፍሎ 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 ደስ ይላል። ፓንፍሎ ዊድ ራፐር ዊድ ራፐር አሁን እቺና ነኝ ጎል ለጎል ብንቀመጥ እኔ ድብን ያለ ሴታ ሴት አልመስልም እንዴ ሳትቀመጡ ራስ ትመስላለህ ምን መቀመጥ ያስፈልግም ያ አይታታያት ምን እንዴ አይ ታስፈራለች እኮ አንተ እንደዚህ ሆነ ተው ልጅ ማይክና ማለት ወንድ ራሱ አይወራም እንደሱ አንተ ደም ምንም እንትን የቱፓክ ነው ቢግን ነው በጣም ኤግዛምፕል ስሰጠ የነበረ እንትኑ ላይ ያ ልጅ ማይክና ኢቴዲዮን በእነሱ አላመሳሰለችሁ የማይገናኝ ታሪክ ለምድሪክ አለ በሩ ላይና ጋር ስለታማ ብዙ ጓታ ተጫን ኦኬ ፊኛ ይወለ ፍራንክ ሊሳራው ነው ጓደኛው እና ሲገባ ይወለ ያ ፊኛ ይፈነዳል እንጨቱን አይቷል ከጎን አግድም የተቀመጠ በሩን ሲከፍተው ፊኛው እሱን ያፈነዳል ኦኬ ስከት ይላል አዎ እና ምን ይለዋል ግባ እኔ ከን ይሄው ስሙ አስብለ ግባ ብዙ ጓታ ተጫን ኤሌክትሪክ አለው ምናን ይያለው ነው በሩ እኔ ታችን ይማዘራ ስላልሽ ነው ያገስኩት ይሄ በር ላይ ገመድ አለ ለዚህ ከፍተ ገባ አራው ምንም አይደለም ዝም ብለህ ገባ ሳልደ ኤሌክትሪክ አለው ብሎት ምንም አይደለም ይሏል አሰው ቴንሽን ያን ስከፍቶ በሩ ዱዋ ሲል አሰው አትሰው ግድም ኮለኛው ነው እግዚአብሔር አይ ጎ ጎ ገና ሳላዩ ካሜራውን ተከትሎ ታልወጣም የምር አፈር ጥሮ ጠፋ የለም እኮ የማን ነው ያለም ሰማው አይ ላይ ተወዳደር አልተወዳደርኩም ሰላም ሰላም ነው ማለት ምን ያህል ስነ ስርዓት የሌለው ሰው እንደሆነ ግን የገባኝ እዚህ ቢሆን ታዲያ ባለው አሁን እንደ ይሄንን ነው ያው ኔትወርክ ሰማ አሁን እንደ ከኔትወርክ አይደለም
ይስቃል ቀራጩ ራሱ
champion French, circling. And angry, and Benedon's clearly looking for his favorite hole. Do you want to know if not? Typically French. As we rejoin the action, one buttock down, Williams needs a lifeline. This could be it, the belt's going, and there's the throw! Benedon's all over the place, can she finish it? Surely that's in, is it? Is it? Is it? Yeah. Check some. ቪዲዮ ላይ ቻለ አቃሎ ግን ሊለጆክ ምሰራኝ ነው ቦሎ በደረጃው መጣ እንዴ አልገባኝም ነበር ምን ሻሚዝ ቁልፍ መበጣጣስ ነው ይያልኩኝ ነበር እግዚአብሔር ሻሚዝ ቁልፍ ሌላ ነገር ይደወጣሰለት ነው እንዴ በመዳን አለ እንዴ Are you burger on this level? Watch this. Oh my. Oh my god. Can you eat pussy like that? And demo yemerko yekarasa kul. Dit ndemeta. Amultwat no yemer malet. Na gan yusu allun neger yeteyekachu. Amultwat no rasawu. ስማ ዲድ ነኝ ታቆራረሳት ቆሩ አያለውንም ላላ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 ላ
እንዴ? በመድሃን ያለ በጣም ነው ታው። አሁን ምንም እንዲናይ ማናረገው ሁኔታ እስከው ልቀያት። አይ በዚሁ HD ይሻለኝ። ግን የሆነ ሰዓት ፊቷን ግን ቅርብ ቀን ያየሁት እስካሁን ቀና ብያላቀው ነበር ይሄን ቪዲዮ ባይ። እኛ ነቀን ያረግን ሊልበሱ ረጅም ትመስላለች። እንተንተና ደስ ይላንሳ ዳንሷ አሪፍ ነው በጣም። ተመልሰናል። ያው የተከታተለ ከቪዲዮ አይተን ነው አባቴ የተከታተለ ቻው። የዛች ልጅ ቪዲዮ መጨረሻ ላይ አይተን አፍሽና ታሰረችው አያችሁ እንደምን ዳንሷ ምናምን ስትይ። ለማንኛውም በጣም አሪፍ ቪዲዮዎች ነበሩ። ሳንጠግባቸው አልቀውብናል። ወደናችኋል የዛሬዎቹን ቪዲዮዎች። ከእናንተም ከወደዳችኋቸው ላይክ፣ ኮሜንት፣ ሰብስክራይብ እና ሼር አድርጉ። በሌላ የሪአክሽን ቪዲዮ ተመልሰን በቅርቡ እንመጣለን። ባይ ቻው።